እንዴት አደረራችሁ? እግዚአብሔር ይመስገን። ሰላም ነው? እግዚአብሔር ይመስገን። ከዚህ በፊት ተገናኝተን ነበር? አዎ። ባለቤትሽ ያው ዘምቷል ለሀገሩ ሲል? አዎ። ልጆቹን አንቺን ትቶ ለኛ ትቶ ለኢትዮጵያ ሕዝብ ትቶ ማለት ነው። እንጀራ ደግሞ ሲሸጪ ነበር? አዎ። የሆነ ሰዓት ላይ የምትሸጪበት ፍራንክ ጠፋ። የምታሰሪው ሰው ይዞብሽ ጠፋ? አዎ በጣም። ያው እሱን ለማካካስ አንድ ኩንታል ጤፍ እና አንድ 50 ኪሎ ደግሞ ሩዝ ይዘንልሽ መተናል። አጥሩ እንዴት ነው? አሪፍ ነው በጣም። ጥሩ ነው? በጣም አሪፍ ነው። አጥሩ እንትን ብሎ ይሄ መስታወትም ተሰብሮባት ነበር። ሁለቱም አንድ የመስኮቱና የበሩ መስታወት እንዳለ የለም ነበር። እሱም ለማሰራት ጥረት አድርገናል፣ እግዚአብሔር ይመስገን። እንዳለ ደግሞ አጥር የለውም ነበረ። የቤቱ አባወራ ቢኖር እዚህ ቢኖር ኑሮ እሱ ነበር የሚያጥረው። እሱ ደግሞ የእኛን ሕይወት ለመጠበቅ አገሩን ለመጠበቅ ዘምቷል። ይሄ ስራ ደግሞ ያው የሌሎች ስራ ነው መሆን ያለበት፣ የሌሎች ኢትዮጵያውያን። ለዛም ነው እዚህ ቤተሰብ ደብረ ዘይት ወይም ቢሾፍቱ ተገኝተን የዚህም ቤተሰብ ክፍተት ለመሙላት የሞከር ነው ማለት ነው። እንዴት አየሽው? አሪፍ ነው። እኔ በጣም ደስ ብሎኛል። ጥሩ ነው። አዎ በጣም እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እንዴት ነው ባለቤትሽ? ይደውላል? አዎ ይደውላል። ደህና ነው? አዎ ደህና ነው። ከዚህ በፊት ነግረሽ ነበር በመዝመቱ የሚሰማሽ ስሜት ገልጸሽልኝ ነበር። ምንድነው እሱን እስቲ ድጋሚ ለሌሎች ተመልካቾች ደግሞ እስቲ ንገሪልን። ቅሬታ ነው ያለሽ ወይስ ደግሞ? ምንም ቅሬታ የለኝም። እኔ በጣም ነው ደስ ያለኝ እውነት አይደለ? ተጨማሪ ራሱ እኔ ብዘምት እኔ በጣም ነው ደስ በጣም እግዚአብሔር ይመስገን። የወታደር ሚስት ማለት መሆን በጣም መታደል እኮ ነው። እግዚአብሔር ይመስገን። ልጆች ትምህርታቸውስ እንዴት ነው? እየተማሩ ነው። ክፍያ ላይ የሆነ ነገር ነበር ስለሱ ነገር? ክፍያ ላይ አሁን ያው በፐርሰንት እንኳን መክፈል አለብሽ ሙሉ ለሙሉ ነፃ ይሆንልሽም አሉኝ። ያው እንግዲህ ደሞን እነጋገርበታለን አሉኝ። እኔ እሱንም ደሞ እየጠይቅ እስካሁን ደሞዝ የለኝም እና በምችው መጠን አነጋግሬ እኛ አለን። እሺ አሁን እኛ አለን። ሌሎቻችሁም ደግሞ ይሄን የምትከታተሉ ወንድሞቻችን እህቶቻችን፣ የዘማች ቤተሰቦችን መደገፍ ውዴታም ሳይሆን ግዴታችንም ነው። እንደዚህ አይነት ህፃናቶችን ቤት ማን ነው አባወራ ማወራ ትተው የእኛን መብት የእኛን ህይወት ለመጠበቅ የዘመቱ ቤተሰቦች ያሏቸው አሉ እና እነሱን የማስተማር ደግሞ ግዴታ አለብን። እኛ የበኩላችን ትንሽ አስተዋጽኦ ለማድረግ ጥረት አድርገናል። እዚህ ቢሾፍቱ ወይም ደብረ ዘይት የምትገኙ የትምህርት ቤት ተቋማት፣ ባለድርሻ አካላቶች ይህንን ነገር ደግሞ ከቁብ ቆጥራችሁ በዚህ አጋጣሚ የራሳችሁን ደግሞ አስተዋጽኦ እንድታደርጉ ነው። እንግዲህ መበርታት አለብሽ። እሺ፣ ጠንከር በይ። ወደፊት ደግሞ ያው በዚህ አሁን በሰጠንሽ የእንጀራ ያው እንጀራ የጋገርሽ ትሸጫለሽ። እሱን ደግሞ ለማስቀጠል ጥረት አድርገናል። በዛች ትንሽ ሄድ በይና ደግሞ ቦታው ይመቻል ከብት ለማደለብ። እሱን ደግሞ ሰዎች እንዲተባበሩች ጥረት እናደርጋለን። አንቺ በርች ግን። እሺ፣ ሰላም ሁኑ ልጆች። ቻው። እሺ፣ ሰላም ሁኑ፣ ሰላም ሁኑ። እሺ፣ እግዚአብሔር በሰላም ያገናኘን። እህታችን በጣም የምናመሰግነው እሷ ናት። ደብረ ዘይት ላይ እንደዚህ ሰው አገናኙኝ ብያት ያገናኘችን እህታችን፣ ስምሽ ንገሪ። አይና ነው። ከዚህ በፊት እንደውም ደብረ ዘይት ሚካኤል ጋር 25 ተንቀሳቃሽ ቤት እንዲሰጥ ያደረግሽልን የጠቆምሽን አንቺ ነሽ። ሌላ ደግሞ አንድ እናት ደግሞ አሁን አለ ቤት የተሰራላቸው፣ እሳቸውንም ሂደን እናያለን። እሳቸውንም የጠቆምሽን ይህንንም ቤተሰብ የጠቆምሽን አንቺ ነሽ። በዛ ላይ ነፍሰ ጡር ነሽ። እግዚአብሔር ያበርታሽ ምብርሃን ምንድን ነው ታዛዥ ልጅ እግዚአብሔር ነው ያርግልኝ። እና በዚህ አጋጣሚ ዘካርያስ እግዚአብሔር በሚያውቀው አንደበት የለኝም
ይሄንን ስራ አብረንም ይሄንን በመታዘዝ እግዚአብሔርን ማመሰግናለሁ። አንተንም ደግሞ እግዚአብሔር ከፍ ያለ ቦታ አሜን አሜን እንዲያረግክ ነው የምመኘው። አሜን። እግዚአብሔር ከፍ ያለ ቦታ ይስጥ። የአብርሃም እድሜ አሜን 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 አሜን። እግዚአብሔር ያክብርልኝ። ደህና ሁኑልኝ። እሺ፣ ቻው። እሺ።